እኔ እንደምለብሰው አድርጌ ነው የምመርጠው አይደለ? ለራስ እንደምትሰሪ አድርገሽ ነው ሰራ። ሻይን አላቸው ሁላቸው ምግራቸው ላይ ዋጋቸው ተመሳሳይ ነው። ታምራለች እንደምታዩት። ሻይን የሚያረገው ፓርቲ ያምራል፣ ከለሩ ያምራል፣ ክብደቱ ይልስ ክብደት ራሱ ያምራል። ሰፊ ቤታችን ውስጥ ስላለ በፍጥነት ነው የሚያደርሱልን። የኛ ብቻ ስለሚሰሩ ሰው በፈለገው ሰዓት ይደርስለታል። እነዚህ ማሰራት ይችላል። ለእናቶችም ያምራል፣ ለወጣቶችም ያምራል። ልብስነቱ ራሱ የሚመች ነው፣ ሰውነት ጋር ለስላሳ ነው። እነሱ ግን በፈለጉት በአራት ማዕዘንም በዚህ ቅርጽም ሽፎ እንደፈለጋችሁት ማሰራት ይቻላል። እንዴት አለሽ? አለሁ እግዚአብሔር ይመስገን። ደህና ነሽ ወይ? ደህና ነኝ እግዚአብሔር ይመስገን። ስራ እንዴት ነው? ጥሩ ነው እግዚአብሔር ይመስገን። ቆንጆ ነው። እሰይ በጣም አሪፍ። እንግዲህ በጣም አምሮብሻል። አንቺ ካንቺን ጀምረና እስኪ ደግሞ ዛሬ የተዘጋጁትን እናሳይ። እሺ፣ የኔ ልብስ አሁን ሽፎን ነው። ሽፎን ይሄ በጣም ነው የሚያምረው። ይሄ አዲስ አሰፋፍ ነው። ይሄ ፋሽን ኦርደር የተደረገ የትእዛዝ ልብስ ነው። ይሄ እንትን ይባላል፣ አንገት አይን ቅድ ነገር አይን ቅድ ይባላል። ይሄኛው ደግሞ ጥቅጥቅ ነው። እንደምትህ እዚህ ጋር አንድ ከሽከሽ ነው ያለው። ሁለት ከሽከሽ ማድረግ የሚቻለት እዚህ ጋር ያው ስለፈለገች አንድ ከሽከሽ በአንድ ከሽከሽ ነው የሰራንላት። በአንድ ከሽከሽ ነው? አዎ ተሰራላት። ያምራል እንደምታዩት። በቀጭን ሴት አብሰው በጣም ያምራል አይደለ? እዚህ ጋ የሆነ ውበት አለው እንዳንቺ ማለት ነው። እሺ፣ እና ዋጋው ባለፈው እንደተናገር ነው ነው ተመሳሳይ ነው። ስንት ነው እሱ ዋጋው? ይቅርታ እናስታውሳቸው ብዬ ነው። እሺ፣ ይሄ ዋጋው 4000 ነው ከነጠለው ውጪ። እስከ ነጠለው ከሆነ 5000 ብር ነው። 5000 ብር ነው? አዎ። ያምራል እንደምታዩት። እኔንም አሳምሮኛል በጣም። አሁን ዛሬ ይዘንላቸው የመጣ ነው ስቶክ አይደለም። እሺ፣ አብዛኞቹ ሽፎን ናቸው። ሽፎኖች አሁን ከዚህ ሲጀምር እነዚህ ያው ባለፈው እንዳልኩሽ ነው። እኔ ሽፎንና ስቶክ ልዩነቱ አይገባኝም። ሴቶቹ ከገባቸው እንግዲህ ሴቶቹ ያውቃሉ አይደለ? ይገባቸዋል፣ ያውቁታል። አርባ ጠባብ ነው፣ አርባ ሰፊ ይባላል፣ ያውቁታል እነሱ። ይሄ ሽፎን ነው፣ ያምራል እንደምታዩት። የሚያምር ከለር ነው። ፈታ ያለ ከለር ነው። ፍክት ያለ ነው። የሚያምር ከለር ፈርጦችም አሉት እዚህ ጋ። እታችም የሆነ የሚያምር ዲዛይን አለው። እዚህ ጋ እግር ጋ ያለው ዲዛይን ያምራል። ይህ ሲሰራ 4000 ብር ነው። 4000 ብር ነው። በጣም ነው የሚያምረው። የጥበብ አይነት ከለር ነው ያለው። ድምቅ ያለ የሆነ ጥበብ ከለር ነው ያለው። ያምራል። እስከ ነጠላው ከሆነ 5000 ብር ነው። ብቻው ከሆነ 4000 ብር ነው። ሽፎን ነች፣ ታምራለች። አሰራሯ ያጓጉል ነው። ኦነች ኦነገር ነች ኦነገር ነች። እነሱ ግን በፈለጉት በአራት ማዕዘንም በዚህ ቅርጽም ሽፎ እንደፈለጋችሁት ማሰራት ይቻላል። ብቻ በጣም ነው የምታምረው። የሚያምር ከለር ነው። በአንድ ከሽከሽ ነው እዚህ ጋር፣ በሁለት ከሽከሽ ማድረግም ይቻላል። እንደ ምርጫቸው፣ እንደ ፍላጎታቸው፣ እንደ ፍላጎታቸው። ይሄኛው ደግሞ ሽፎን ነው። አያምርም? በጣም ነው የሚያምረው። በጣም ነው የሚያምረው። ይሄ ድምቅ ያደርጋል። በቃ ፍክት ነው የሚያደርገው። ፍክት ያለ የሚያምር ሽፎን ራሱ አይመስልም። በጣም ነው የሚያምረው ልብሱ። ታች ያሉ ራሱ የጥበብ እንትን ነው የሚመስሉት። እነዚህ ደረጃዎቹ ደረጃ ነገሮቹ ያምራል። ዋጋቸው ተመሳሳይ ነው። ተመሳሳይ ዋጋ እንሰራለን። ወደ የትኛውም አካባቢ ታደርሳለች? ወደ የትኛውም ሀገር እናደርሳለን አፋጣኝ። እኛ ሰፊም ስለማንቸገር አይደለ? ሰፊ ቤታችን ውስጥ ስላለ ባለፈው ጊዜ ባለፈውም ተናግረናል። ሰፊ ቤታችን ውስጥ ስላለ በፍጥነት ነው የሚያደርሱልን። የእኛም ብቻ ስለሚሰሩ እዚሁም ደች የሚሰሩት ልጆች የእናንተን ብቻ ነው የሚሰሩ? የራሳችን ብቻ ናቸው። እሺ፣ የሌላ ሰው አይሰሩ። ስለዚህ ጊዜ ይኖራቸዋል በደንብ ማለት ነው። ሰው በፈለገው ሰዓት ይደርስለታል። እች ደግሞ ታምራለች። ሽፎነች ችም የሚያምር ከለር ነው ያለው። ይህም ዋጋችን ተመሳሳይ ነው። በፈለጉት ዲዛይን ቢቅርጽም ከፈለጉ ቅርጽም ከፈለጉ አንገት ላይ ያለ ዲዛይን ማሰራት ይችላሉ። ይሄ በሁለት ከሽከሽ ሲሆን በጣም ነው የሚያምረው። ዋጋቸው ተመሳሳይ ነው። እሺ፣ ይዘዙን። አሁን ይሄ 4000 ነው። ይሄ 4000 ነው። አልቆለት 4000 ነው። እስከ ነጠለው ከሆነ 5000 ብር ነው። ልብሱ ራሱ ከባድ ነው አይደለ? ግራሙ ከባድ የሚባል ልብስ አለ። ይሄ ግራሙ ከባድ። እዚህ ጋር ደግሞ ሌላ ሽፎን አለን። ይሄ ያምራል። የሚያምር ሽፎን ነው። በጣም ነው የሚያምረው። ቡኒን ከለር ነው። ከስር የሚዞረው ነገር እንዴት ውበት እንደሰጠው። ይሄ ውበት አለው። እነዚህ ውበት አላቸው ለልብሶቹ። ከስር ስላሉ እግር ላይ ያለውን ውበት ያደምቀዋል። ዋጋቸውም ተመሳሳይ ነው። እች ደግሞ የምታምር ጎመኒ ከለር ነች። ሽፎን ነች። ፈካ ያለች ከለር ነች። ከለበስኩት ጋር ደግሞ የተወሰነ ከለሩ ይመሳሰላል። ይህም ሲሰራ ዋጋው ተመሳሳይ ነው። እሺ፣ ያምራል እንደምታዩት። ማሰራት ትችላላችሁ በፈለጋችሁ ዲዛይን። ከሽከሽ ታች ላይ ያሉትን አንድም ሁለት ማድረግ ይቻላል። ዋጋቸው ተመሳሳይ ስለሆነ ነው። ማለት ደግሞ ይህ ልብስ ደግሞ እንደምታዩት
መጀመሪያ ካሳያችሁት ጋር ተመሳሳይ ነው። ካለር ነው የሚለያዩት። በካለር ነው እነዚህ ሻይን ያረጋሉ። ሻይን የሚያረጋው ነገር አይለቅም በነገራችን ላይ። አዎ አይለቅም። እሺ የሚያምር ነው ይሄ ሲሰራ በጣም ነው የሚያምረው። ፈለጋችሁ ዲዛይን ሰራለን። በጣም ብዙ ዲዛይን ነው ያለው። ሽፎን አይልቅም ራሱ ዲዛይኑ። ለወጣቶች ለህፃናት ሙሉ ለቤተሰብ አይደለ ማሰራት ይችላል። አዎ ዋጋችን ተናግረናል። ሽፌን እንግዲህ የግሩፕ የሆነ ነው አይደል? የግሩፕ የሆነ ነው። አሁን በግሩፕ ነው አብዛኛውን የሚያሰሩት። እሺ በግሩፕ ሲሰራ ደግሞ ውበቱ በጣም ይታያል፣ ድምቅ ይላል። ይሄ ደግሞ ያምራል እንደምታዩት። የሚያምር ነገር ነው የሚይዘው። እኔ እንደምለብሰው አድርጌ ነው የምመርጠው አይደለ? ለራስ እንደምትሰሪው አድርገሽ ነው ሰራ። ናይስ። እሺ ያምራል። ይሄ ሻይን ያረጋል። ሻይን አላቸው ሁላቸውም እግራቸው ላይ። ዋጋቸው ተመሳሳይ ነው። በፈለጋታችሁት ዲዛይን ሰራለን። እናንተ በመረጣችሁት ዲዛይን ይሰራል። ይሄ ያምራል። ይሄ ደግሞ የሚያምር ካለር ነው። ሽፎን ነው ይሄ። ግራሙ ሰፊ ግራሙ ከባድ ናቸው እነዚህ። ግራማቸው ልብስነታቸው ራሱ ከባድ ነው። ይሄ ልብስነቱን ያሳምረዋል። ታች ሻይን የሚያደርግ ነገር አለው። ያምራል። ያ ብልጭ በደንብ የሚያበራ ነገር አለው አለው እግሩ ላይ። ይሄ ያለው ከለር ያምራል። ፈልጋችሁ ዲዛይን እንሰራለን። እኛም ጋር ዲዛይን አለ። አዎ ዲዛይን ትልክ ያለች። አዎ ልክ አለው። እሺ ስለምልክ እዛም ጋር መምረጥ ትችላላችሁ። እናንተ ደግሞ የመረጣችሁት የራሳችሁ ካለ ያኩልን። ይሄ በተለያየ ከለር ስላለው ከለር ራሳችሁ መምረጥ ትችላላችሁ። ማሰራት ይቻላል። ዋጋው ተመሳሳይ ነው። ይሄ በቡኒ ከለር ነው። ይሄ ደግሞ ያምራል። በጣም ሲሰራ ያምራል። ፈልጋችሁ ዲዛይን ይሰራል። ያምራል። ታች ላይ ያለው ያምራል። ሽፎን ነው። እሺ ሁሉም ልብሶቹ ሽፎን ናቸው ዛሬ ማሳያችሁ። ይሄ በፈለጋታችሁ ዲዛይን ይሰራል። በዚህም ዲዛይን ይሰራል። ለአዋቂም ለወጣቶችም ይሆናል። እነዚህ ልብሶች ደግሞ እዚህ ጋር እንትናቸው ሽንሽናቸው አንድ ቢሆን ያምራል እዚህ ጋር። ይሄ ደግሞ እስካሁን ካሳያችሁ ይለያል። እነዚህ ደግሞ ሻይን የሚያደርግ ነገር የላቸውም። እስካሁን ካሳያችሁ ይለያል። ጸጥ ያሉ ናቸው። አዎ ዝም ያለ ከለር። ወጣቱን አንዳንዴ ዝም ያለ ከለር የሚወዳለ። እነዚህ ማሰራት ይችላል። ለእናቶችም ያምራል፣ ለወጣቶችም ያምራል። ልብስነቱ ራሱ የሚመች ነው። ሰውነት ጋር ለስላሳ ነው። ዋጋው እንደዚህ ተመሳሳይ ነው። ይሄ ነጠላውን ማሸመን ይቻላል። ነጠላ ደግሞ ተመሳሳይ መግዛት ይቻላል። እስከ ነጠሉ 5000 እንሰራለን። ብቻውን 4000 ነው። የምታምር ሽፌን ነች። ለወጣትም ለአዋቂም የሚሆን እስከ ነጠሉ 5000 እንሰራለን። ከነጠለው ውጭ 4000 ብር እንሰራለን። ታምራለች። እንደምታዩት ሻይን የሚያደርገው ፓርቲ ያምራል። ከለሩ ያምራል። ክብደቱ የልብሱ ክብደት ራሱ ያምራል። ግራሙ ከባድ ነው ልብሱ ራሱ። ብዙ አይነት ከለር አለው። እነዚህ ደግሞ አዲስ የመጡ እቃዎች ናቸው። ሁለት ከለር አላቸው። ሻይን የሚያደርጋል ፓርት አላቸው። ይኸው ሻይን የሚያደርጋል። ይሄ ደግሞ የትም ቦታ ብትለብሱት የማያሳፍር ልብስ ነው። በጣም ያምራል። ውበቱ እንደምታዩት እኔ ራሱ በጣም የወደድኩት ከለር ነው። እናንተም እንደምትወዱት ተስፋ አረጋለሁ። ሲሰሩ ደግሞ አስበው እንደዚህ ሆኖ ካማረ ሲሰራ በፈለጉት ዲዛይን በጣም ነው የሚያምረው። የሚያምር ስቶክ ነው። ብርቱካን የሆነ ደመቅ ያለ ከለር ነው። ሲሰሩ ደግሞ በጣም ያምራሉ። ፏ የሚያረጋችሁ ከለር ነው። ዋጋው ተመሳሳይ ነው። 4000 ነው። 4000 ነው ከነጠላው ውጪ ማለት ነው። ከነጠላው ካዘዛችሁ በተሸመነ ነጠላ በትልቁ 5000 ብር። 5000 ብር። አዎ እችም ስቶክ ነች። በስድስት ሜትር ይሰራ። በስድስት ሜትር ሲሰራ አንድ ሽንሽናት ለሚፈልግ አንድ ሽንሽናት፣ ሁለት ሽንሽን ከታች ላይ ለሚፈልጉ ሁለት ሽንሽን አድርገን እንሰራለን። ግን ስቶክ ሲሆኑ ሁለት ሽንሽን ሲሆኑ ያምራል። ሜትሩም ስለሚበዛ ስድስት ሜትር ስለሚሆን ሽንሽኑ ሰፋ ሲል ያምራል። ዲዛይን ራሳችሁ በመረጣችሁ ዲዛይን እኛም ዲዛይን አለን እንልክላችኋለን። ታምራለች። እንደምታየው ደቀቅ ያለች አረንጓዴ ነች። እዘዙ። ልዩ ልዩ ልብሶች ይዣለሁ። ደንበኞችን ማስደሰት ነው የምፈልግ። እቺ ደግሞ ታምራለች። ታምር አበባ የበዛች ልብስ ነች። ስቶክ ነች። ልስላሴው የሚገርም ነው። ስቶክ የሚገርማችሁ ሰውነት ጋር የሚመች ነው። አይሻክርም። ዋጋችን ተመሳሳይ ነው። እስከ ነጠላው ከሆነ 5000 ብለናል ካሁን በፊትም። ታምራለች። ብቻ ከሆነ 4000 ነው። 4000 ነች። አልቆላት ቀይ ለሚወድ ሰው ለስላሳ ነች። በስድስት ሜትር ይሰራል፣ በአምስትም ይሰራል። ግን እኛ እንድታሰሩ የምንፈልግ በስድስት ሜትር ነው። በስድስት ነው የምትጋብዛቸው እንጂ የምጋብዛቸው ነው በስድስት ነው። እሺ ለምን ካሁን በፊት የሰራውላቸውም ስላለ በስድስት ነው የሚያምረው። የሚወዱልሽ እሱ የሚወዱትም እሱን ነው። ሰፋ ሲል ዘርፈፍ ያለ ሲል ዘርፈፍ ሲል እሺ በቃ ግርማ ሞገስ አለ። እች ደግሞ የምታምር ስቶክ ነች። ታምራለች። ለትልቅ ሰውም ቢሆን በጣም የሚያሳምራት ነች። ለእናቶች ፈለገችው ዲዛይን እስከነጠላው ሰራለን። እዘዙ። እች ደግሞ አለች ካሁን በፊት በሌላ ከለር አሳይቻችኋለሁ። እች ሌላኛዋ ከለር ነች፣ ስቶክ ነች። መልኩ ይሄኛው መልኩ ይሄኛው ነው። ኦኬ
በስድስት ሜትር ነው የሚሰራው። 4000 ብር ነው አልቆለት። እስከ ነጠላው ከሆነ 5000 እንሰራለን። ነጠላው 5000 የምንላቸው ከነጠላው ጋር ነጠላው አሸመነን ስለሆነ ይሸመናል። አዎ ትልቁ ነጠላ ስለሆነ ነው እንደዛ የምንላቸው። እዛዙን